ጤና ስለተከበራችሁ የብሬዶ አድማጮች ለቱን የብሬዶ ዜናዎች እናሰማችኋለን ዜናው የምናሰማችሁን ያብተ ና ታምሩ ገረንን የዛሬ ግንቦት 17 ቀን 2015 ዜናዎችን ከማሰማታችን በፊት አረስተ ዜናው እናስቀድማለን የተጠናከረው ጥቃት የእስር ቤቱ አመፅ የባህር ዳር ቦምብና ጥቃት የሚሰወታው ትምህርት ቤት ጉዳይ የትግሉ አስተባባሪዎች ጥሪ በጀት አልባ ዩኒቨርሲቲዎች አዲሱ እርምጃና ሀሰተኛ ሰባኪያን ህዝቡ እንዲነሳ የቀረበው ጥሪ ፍርድ ቤቱና ኢትዮ ቻይና የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩ ንሆ በአማራ ክልል የጠቅላይ ሚኒስትሩ አገዛዝ ያሰማራው ሰራዊት በህዝብ ላይ ከፍተኛ በደል ከመፈጸም አልፎ ተራ ዝርፊያ ውስጥ መሰማራቱም ተገለጸ የመብት ረገጣውን ተከትሎ በርካቶች ወደ ጫካ እየሄዱ መሆናቸው ታውቋል የጠቅላይ ሚኒስትሩ አገዛዝ በአማራ ክልል ላይ ከፈተውን ጦርነት ተከትሎ በመከላከያ ሰራዊቱ ስም ያሰማራው ኃይል በህዝቡ ላይ ከፍተኛ በደል እየደረሰ መሆኑን ነዋሪዎች ይፋ ያደረጉ ሲሆን ከሚደርስባቸው ሰብዊ መብት ጥቃት በተጨማሪ ዘረፋ ጭምር እየተፈጸመባቸው ይገኛል ፋኖን ትጥቅ አስፈታለሁ በሚል ወደ ሸዋሮ ቤት ከተማ የገባው የብልጽግና ቡድን መከላከያ ስራዊት በህዝቡ ላይ ድብደባና ዘረፋ እየፈጸመ መሆኑን ነዋሪዎችን ጠቅሶ የአማራ ድምጽ ሬዲዮ ዘግበዋል መሳሪያ ያለውን ሰው ካልጠቆማችሁ እንዲሁም ፋኖ ያለበትን ቦታ ካላሳያችሁ በሚል በተፈጸመባቸው ድብደባ አረጋውያንን ጨምሮ በርካታ ሰዎች ከባድ ጉዳት እንደደረሰባቸው የተናገሩ ሲሆን በዚህም እየተፈጸመባቸው ያለው ግፍና በደል ለመመከት ነፍጥ አንስተው ወደ በረሃ የሚወርደው የከተማዋ ነዋሪ ቁጥር በየጊዜው እየጨመረ መምጣቱ ተገልጿል የልብንን ጥቃት ለመመከት ነፍጥ አንስቶ ፋኖችን የሚቀላቀለው ሰው ቁጥር እየጨምረ መምጣቱን ያስደነገጠው የዞኑ ብልጽግና ጽፈት ቤት ተጨማሪ የገዢው መንግስት ወታደር ወደ ከተማ እንዲገባ ያደረገ መሆኑን ይኸው ዘገባ አመልክቷል የብልጽግና ቡድን ወታደር ከሸዋሮቢት ከተማ በተጨማሪ በሰሜን ወሎ ዞን ላሊበላ ብልብላ ጋሼና አስታይሽ ሀሙሲት ቀበሮ ሜዳ ሳንቃ ጎብዬ ሮቢት ቆቦ ዞብል ጋቲራ ተኩለሽ ና በሌሎችም አካባቢዎች ላይ ልጆቻችሁ ፋኖናቸው ያሉበትን ጠቁሙ በሚል አራስ እናቶችን ጨምሮ አረጋውያና ታዳጊዎች ላይ ከባድ ድብደባ እየተፈጸመ መሆኑን መረጃዎቹን ጠቅሶ ይፋ አድርጓል በሰሜን ሸዋ በተለይም የጠቅላይ ሚኒስትሩ አገዛዝ እያደረገ ያለው ጦርነት በተጠናከረ መንገድ የሚካሄደው የኦሮሞማ አገዛዝ የአማራ መሬቶችን በመቆጣጠር ከዚህ ቀደም በአጣዬ ላይ ተደጋጋሚ ጥቃት ሲያደርግ የነበረውን ለማሳካትና እስከ ወሎ ድረስ የኦሮሞ ነው በሚል አካባቢውን ለመቆጣጠር ያለውን ፍላጎት በመንግስትነትና ህግ ማስከበር ስም እየፈጸመ ነው የሚል ወቀሳ ሲቀርብ ቆይተዋል ይህ በእንዲህ እንዳለ የኦሮሞ ማስራት የረዥም ጊዜ እቅድን በጎግል ማፕ በኩል ሰሜን ሸዋን ወደ ኦሮሚያ ክልል አካተው ይፋ ማድረጋቸው ከዚህ ቀደምም ተመሳሳይ ድርጊት ተፈጽሞ እንደነበር እየተገለጸ ነው ይኸው ተቋም ከአሁን በፊት በተመሳሳይ መልኩ ደብረ ብርሃን ከአማራ ክልል አውጥቶ ለኦሮሚያ በሰጠው በተመሳሳይ የጎግል ካርታ ስህተት ላይ የኢትዮጵያ ካርታ ስራዎች ኤጀንሲ ማብራሪያ እንዲሰጠው የአማራ ክልል መንግስት ጠይቆ እንደነበር አስታውሶ ለየት የሚያደርገው ሙሉ የሸዋ ግዛትን ጠቅልሎ ለኦሮሚያ ማስረከቡ ነው በተደጋጋሚ ሰሜን ሸዋ ዞንን ወደ ሌላ ክልል በማካተት ካርታውን በመተግበሪያው እያካተተ የሳሳተ መረጃ በማቅረብ ላይ የሚገኘው ይህ አሁንም በተመሳሳይ መንገድ መቀጠሉን ጠቅሷል ደብረ ብርሃን ሸዋሮቢት ና ሌሎችም አካባቢዎች ላይ የሚገኙ ቦታዎችን በጉግል ማፕ ወደ ኦሮሚያ ያተካቶ መገኘቱን ጠቅሷል ይበ እንዳለ ህወት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ቤንሻንጉል ጋምቤላ ክልልን በትግራይ ክልል እንዳሉ አድርጎ በደቡብ ክልል የተለያዩ አካባቢዎች ትምህርት ቤት ቶች ግርግዳ ላይ ሳይቀር ካርታ በመሳል ተማሪዎችን ለማስተማሪ ሞክር እንደነበር በጊዜው መነጋገሪያ መሆኑ አይዘነጋም ጠቅላይ ሚኒስትር አብይ የሚመሩት ገዢው ብልጽግና ፓርቲን ያሽከረክራል የሚባለው ኦሮሞ ብልጽግና ፓርቲ አሳካል የሚለው የኦሮሞማ አገዛዝ ነጻይቱን ኦሮሚያ በርካታ አካባቢዎችን ጠቅልሎ በመያዝ ይፋ ማድረግ መሆኑ ተደጋግሞ ሲጠቀስ የቆየ ሲሆን ጠቅላይ ሚኒስትሩ ኢትዮጵያ ኢትዮጵያ በማለት ኢትዮጵያን ደረጃ በደረጃ እያፈረሱና ኢትዮጵያንን እያሳደዱ በአማራ ህዝብ ላይ የከፈቱ ጦርነት የክህደታቸው የመጨረሻ እርምጃ መሆኑ ተደጋግሞ ሲጠቀስ ቆይቷል በአዲስ አባው ቃሊቲ ማረሚያ ቤት ከሚገኙ ታሳሪዎች መካከል የተወሰኑ ታራሚዎች ለማምለጥ ያደረጉት ጥረትም የህይወትና የአካል ጉዳት ማስከተሉ ተሰማ በትላንትና ውሮብም ግንቦታ 162015 በግምት በኢትዮጵያ የሰዓት አቆጣጠር ከሌሊቱ 10 ሰዓት አካባቢ 11 እስረኞች ከማረሚያ ቤቱ ለማምለጥ መሞከራቸውን የተረዱት የአካባቢው የጸጥታ ሰራተኞች ባደረጉት ከእስር ቤቱ ያመለጡትን የህግ ታራሚዎችን የማደን ዘመቻ አንድ እስረኛ ሲገደል በትንሹ በአምስት እስረኞች ላይ ቀላልና ባድጉዳት ጉዳት ደርሶ ከአንድ እስረኛ በቀር ሁሉም በቁጥጥር ስር መዋላቸውን የአይን እማኞች ለመገናኛ ብዙሀን ገልጸዋል እነዚህ ከአስር ዓመት አንስቶ የረጅም ዓመታት ቅጣት የተበየነባቸው እስረኞችን ለመያዝ በአካባቢው ለአንድ ሰዓት የቆየ የቶክስ መሰማቱን እማኞቹ አክለዋል ከእስር ቤቱ የተወሰኑ እስረኞችን ለማምለጥ መሞከራቸውን ያረጋገጡትም የፌዴራል ማረሚያ ቤት ኮሚሽን የህዝብ ግንኙነት ኃላፊው አቶ ገረመው አያሌው ከእስር ቤት ያመለጠም አንድም እስረኛ የለም ሁሉም እስረኞች በቁጥጥር ስር ውለዋል በማለትም አስተየታቸውን ሰንዝረዋል ከቃልቲ ማረሚያ ቤትም ሊያመልጡ ሲሉ የነፍስና የአካል ጉዳት የደረሰባቸው በቁጥጥር ስር የዋሉትም እስረኞችም የፖለቲካ ታራሚዎች ወይም በሌላም ከባድ ወንጀልም የተፈረደባቸው ስለመሆናቸው በዝርዝር አልተገለጸም በኢትዮጵያ ውስጥም ከቅርብ ጊዜያት ወዲህ በኦነግ ሸኔን ጨምሮ የተለያዩ ታጣቂዎች የታጀበም እስረኞችን የማስፈታትና እስር ቤቶችን የመበርበር ዘመቻም እየተበራከተ መምጣቱም ተስተውሏል የባህርዳር ከነማ ደጋፊዎች ላይ የተሰነዘረው የቦምብ ጥቃት አሳፋሪ መሆኑን የአማራ ወጣቶች ማህበር ገለጸ በዚህ ፖለቲካ ለመስራት እንደማይቻል አመልክቷል የባህር ዳር ከነማ የእግር ኳስ ቡድን ደጋፊዎች ላይ ቦምብ ዛሬ ማለዳ የተወረወረ ሲሆን በርካቶች መጎዳታቸው ተገልጿል ደጋፊዎቹ በባህር ዳር ከነማ ና በቅዱስ ጊዮርጊስ ቡድን መካከል ነገ በዋሳ ከተማ በሚደረገው ጨዋታ ላይ ለመገኘት ዛሬ ከንጋቱ አስር ሰዓት ገደማ አውቶቡስ በመግባት ላይ እንዳሉ ቦምብ የተወረወረባቸው ሲሆን የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ይፋ ያደረገውን ይህን መረጃ መሰረት አድርጎ የድርጊቱን መፈጸም በመቃወም የአማራ ወጣቶች ማህበር ባወጣው መግለጫ በንጹሐን ዜጎች ኳስ ደጋፊዎች ላይ ጥቃት በማድረስ የሚገኝ ፖለቲካዊ ትርፍ የለም ብለዋል እንደዚህ አይነት ነውረኛ ተግባር በመፈጸም የአማራ ህዝብ ለመከፋፈል የሚደረግ እንቅስቃሴ ተሞክሮ የከሸፈ ያለፈበት ተግባር ነው ያለው ማህበሩ በፈተና ወቅት ህዝባችን ከምንጊዜውን በላይ አንድነቱን አስጠብቆ ይዘልቃል የአማራ ወጣቶች ማህበር በባህርዳር ጉዳት በደረሰባቸው ወንድም እህቶቻችን ቁስላቸው በቶሎ ይሽር ዘንድ ያለውን ወገናዊ ምኞት ይገልጻል ሲል ባወጣው መግለጫ ጠቅሷል ጥቃቱ ባህር ዳር ከተማ በሚገኘው ሙሉ ዓለም የባህል ማዕከል ፊት ለፊት የተፈጸመ ሲሆን በዚህ ቁጥራቸው በትክክል ያልታወቁ በርካታ የባህር ዳር ከነማ እግር ኳስ ደጋፊዎች ከቀላል እስከ ከባድ የአካል ጉዳት የደረሰባቸው ሲሆን በተለያዩ የጤና ተቋማት ህክምና እየተሰጣቸው ይገኛል በፈለገ ህይወት አጠቃላይ ስፔሻላይዝ ሆስፒታል ጉዳት ደርሶባቸው ህክምና ከሚከታተሉ ተጎጂዎች መካከል አንዱ ከንጋቱ 11 ሰዓት አካባቢ የባህር ዳር ከነማ ነገ ከቅዱስ ጊዮርጊስ ክለብ ጋር የሚያደርገውን ጨዋታ ዋሳ በመሄድ ለመ መደገፍ መኪና ውስጥ በመግባት ላይ እያለን ሙሉ አለም የባህል ማዕከል ፊት ለፊት ቦምብ ተወር ውሮ እግሬና እንገቴን ተመትች ያለው ሲል አስተያየቱን ለዲብሊው ገልጿል ሁለት ቦምቦች ሳይወርወሩ እንዳልቀሬ የሚናገረው ይህ ወጣት ከተመታው በኋላ ግን ራሴን ስቼ ስለነበር የሆነውን አላስታውስም ብለዋል ከጥቂት ወራት ወዲህ በባህር ዳር ከተማ በተለያዩ አካባቢዎች ቦምቦች እየተጣሉ ጉዳት እየደረሱ ሲሆን እስካሁን ለጥቃቱ ኃላፊነቱን የወሰደ ቡድን የለም የአማራ ክልልን ጸጥታ ኃይል ሙሉ ለሙሉ በማፍረስ የጠቅላይ ሚኒስትሩ አገዛዝ ባህር ዳርን ጨምሮ ዋና ዋና የክልሉ ጸጥታ ተቋማትን በፌዴራል ፖሊስ ስም አስርጎ ባስገባው ተመሳሳይ ሀይል አማካኝነት የተለያዩ ኬላዎችን በማቆም በከተሞች ውስጥ ከባድ መሳሪያ ጭምር በመጥመድ እንቅስቃሴ የሚያደርግ ቢሆንም አንጻራዊ ሰላም የነበረው የአማራ ክልል ከቅርብ ጊዜ ወዲህ ልዩ ኃይሉና ፋኖ ላይ የሚደረገውን ማሳደድ ተከትሎ ወደ ውከት ለመቀየር እየተሞከረ በተሰማራው ሰራዊት አማካኝነት በንጹሐን ላይ ጉዳት እየደረሰ መሆኑ ሲጠቀስ ቆይተዋል የባህር ዳር ከተማ አስተዳደር ከንቲባ ዶክተር ድረስ ሳሉን ጠቅሶ የከተማው ኮሚኒኬሽን ጉዳዮች መምሪያ በማህበራዊ ገጹ ይፋ እንዳደረገው ማንነታቸው ያልታወቁ ያሏቸው ኃይሎች በተወረወረ ቦምብ 23 የባህር ዳር ከነማ እግር ኳስ ደጋፊዎች መቁሰላቸውን የገለጸ ሲሆን ጉዳት የደረሰባቸው እድሜያቸው ከ14 እስከ 30 ዓመት እንደሚገመትም ከአካባቢ የወጣው ተጨማሪ መረጃ ይገልጻል የጠቅላይ ሚኒስትሩ አገዛዝ የአማራ ክልልን ሁከትና ብጥብጥ እንዲነክስበት በማድረግ በወታደራዊ ኃይል ለማፈን የሚያደርገው እንቅስቃሴ ተከትሎ በተለያዩ ከተሞች በፋኖ ስምና የልዩ ኃይል አባላትን ለማስጠላት ጥይት በደጋፊዎቹና ባሰማራቸው የሰራዊት አባላት ጭምር ምሽት እንዲተኮስ በማድረግ ህዝብ እያሸበረ መሆኑን ቤት በሚደረገው አሰሳ በንጹሐን ላይ ጉዳት እየደረሰ መሆኑም ተደጋግሞ ሲጠቀስ ቆይቷል በደጋፊዎቹ ላይ የደረሰውን ጥቃት ተከትሎ ህዝቡን እርስ በርስ ለመከፋፈል የተደረገው ሙከራ ለመሳካቱም እየተገለጸ ነው በአሜሪካው ሚኒሶታ ግዛት ውስጥ አራት የኢትዮጵያ ቋንቋዎችን ጨምሮ በስድስት የምስራቅ አፍሪካ ቋንቋዎች የሚሰጥ የመጀመሪያው የአንደኛ ደረጃ ትምህርት ቤት ሊቋቋም ወይም ሊከፈት መሆኑ ተዘገበ ሳን ጆርናል እንደዘገበው በሚኒሶታ ግዛት ሲያንት ፖል ከተማ ውስጥ ከቅድሚያም ትምህርት ወይም ኬጂ አንስቶ እስከ አምስተኛ ክፍል ተማሪዎችን ተቀብሎም ከመጪው መስከረም ወር ማለትም በቀጣዩ አራት ወራት ውስጥ የኢትዮጵያ ቋንቋዎች በሆኑት አማርኛም ኦሮምኛም ትግርኛና ሶማሊኛም እንደዚሁም አረብኛና የምስራቅ አፍሪካ መግባቢያ ቋንቋ በሆነው ሶሃሊኛ ቋንቋና የቀጠናው ባህላዊ ክንውኖችን በትምህርት ቤቱ ይሰጣሉም ተብሏል በዲስትሪክቱ የመጀመሪያው የምስራቅ አፍሪካ ተኮር የመጀመሪያ ደረጃ የማግኔት ትምህርት ቤት ይሆናል ተብሎ የተጠበቀው ትምህርት ቤት መከፈትን በማስመልከት የወላጆች ተወካይ የሆኑትን አሚን ኦማር ለረጅም ዓመታት ስንታገለት የነበረው ህልማችን እሁን እንዲሆን መደረጉም ታላቅ ስኬት ነው ብለውታል በሃይላንድ ፓርክ ሁለተኛ ደረጃ ትምህርት ቤት ተማሪ ሆነችው የ17 ዓመቷም ሴት ልጃቸው ኢማን እንዲሁም እዚህም አገር የሚያድጉ ህጻናትም ስለ ወላጆቻቸው አገር ቁንጽል እውቀት ይኖራቸዋል እነዚህ ከምስራቅ አፍሪካ ጋር ትስስር የሌላቸው ታዳጊዎችን በትምህርት ቤት ውስጥ ስለ ቤተሰቦቻቸው ቋንቋና ባህል ማስተማር ለረጅም ጊዜ የሚዘልቅ ተጽዕኖ እንዲፈጥርባቸው ያደርጋልም ብላለችም የቀድሞ የጃክሰን አንደኛ ደረጃ ትምህርት ቤት የሚለው ስያሜ ተቀይሮ የአዲሱ የትምህርት ቤቱ ስያሜ ምንም እንኳን ምስራቅ አፍሪካን ወይም ኢስት አፍሪካን የሚል መጠሪያ ቢኖረውም ሁሉም ወላጆች ልጆቻቸውን በማስመዝገብ ከዚህ በአይነቱም ልዩ በተባለው የትምህርት አሰጣት ስልትም እውቀት እንዲገበዩም ጥሪ ቀርቦላቸዋል በግዛቲቱ የመጀመሪያዋ ትውልደ ኤርትራዊት የሆኑትም ሃላም አንድረሰን በሲያንት ፖል የትምህርት ቦርድ ውስጥ ወሳኝ ቦታ ባገኙበት ወቅትም እንደገለጹትም ይህ የትምህርት ቤትም እንዲከፈት መደረጉ እኔን ለመሰሉ የምስራቅ አፍሪካ የዘር ግንድ ላላቸው ወላጆችም ትልቅ የድል ዜና ነውም ብለውታል በአማራ ላይ የተከፈተውን ጦርነት በመቃወም ትግሉን እያስተባበረ የሚገኘው የአማራ ህዝባዊ ኮሚቴ ለአማራ ብልጽግና ፓርቲ ከፍተኛ አመራሮች ጥሪና ማስጠንቀቂ ያስተላለፈ ገዢው ፓርቲ ሽብርተኛ በሚል የቀልድ ክስ እስር ቤት ያጎራቸው የአማራ መብት ተሟጋቾች ጋዜጠኞችና ሞራን በአስቸኳይ እንዲፈቱና በአገር ውስጥና በውጭ ያሉ በጋራ ጉባኤ እንዲያደርጉ ጥሪ አቅርበዋል የአማራ ህዝብ ትግል በአሁኑ ወቅት ምን ደረጃ ላይ እንደደረሰ ባህር ዳር መቀመጥ አስፈርቷችሁ አዲስ አበባ ላይ ለከረማችሁ ለእናንተ መዘርዘር አያስፈልግም በማለት የአማራ ህዝባዊ ኮሚቴ ባወጣ ጫ ጠቅሶ ይህንን የህዝብ ቁጣ ወደ መልካም ምዕራፍ መቀየር ከፈለጋችሁ ስብሰባ ያስቀመጣችሁ መፍትሄ የማምጣት ፍላጎት አድሮባችሁ ከሆነ ልታጤኗቸው የሚገቡ በርካታ ነጥቦች እንዳሉ ለማሳሰብ እንወዳለን በማለት ይህን ማስጠንቀቂያ ለመጽሐፍ ይወደድ ነው ከቅርብ ጊዜ ወዲህ በአማራ ብልጽግና ፓርቲ ውስጥ የታችኛውና የመካከለኛው መዋቅሮች የአማራን ህዝብ አሁን ያለበትን ከፍተኛ የውርደት ማጥ በመረዳት ለመፍትሄው በመስራት ላይ እንደሚገኙ መረጃዎች ስላሉ ነው በማለት ከፍተኛ አመራሩ ሊተገብራቸው ይገባል ያላቸውን ሀሳቦች በመግለጫ ማስታወቂያው ጠቅሰዋል የአማራ ብልጽግና አመራሮች አሁን የተቀመጣችሁበት ስብሰባ ምናልባትም የመጨረሻ ስብሰባ ሊሆን እንደሚችል መጠቆም እንወዳለን ያለው ህዝባዊ ኮሚቴው የመጨረሻ እድላችሁ እንደ ቀድሞ ከስብሰባ መልስ አዲስ አበባ ተጉዛችሁ ከኦሮሞ ብልጽግና መሪዎች ጋር ፎቶ ተነስታችሁ በመለጠፍ እንደማትቀልዱበት ተስፋ እናደርጋለን በዚህ ስብሰባችሁ ላይ ልታነሷቸው የሚገቡ ነጥቦች ጠቁማችሁ ማለት ባላስር ነጥቦችን ይፋ በማድረግ ለማሳሰብ ሞክሯል ፓርቲያቸው ሽብርተኛ በሚል የቀልድ ክስ እስር ቤት ያጎራቸው የአማራ ህዝብ መብት ተሟጋቾች ጋዜጠኞችና ሙራን በአስቸኳይ እንዲፈቱ እስረኞቹ ከተፈቱ በኋላ እነሱን የጨመረ በሀገር ውስጥና በውጭ ሀገር የሚገኙ የአማራ ማህበራትን ያካተተ የአማራ ብልጽግናም ምንደ አንድ ተሳታፊ የሚገኝበት አማራ አቀፍ ምክክር በአስቸኳይ እንዲደረግ የኦሮሞ ብልጽግና በኦሮሚያ የሚደርሰውን የአማራ ህዝብ እልቂት በተመለከተ ሲጠየቅ የሚያሳብብበት ኦነግሽን የተባለው ገዳይ ቡድን ከዚህ በኋላ በኦሮሚያ ክልል ከነት ጥቁ የተዘዋወረ የአማራን ህዝብ የሚጨርስበትን ሁኔታ ለማስቆም በቀና ሁኔታ ምን እንዳሰበብ አስቸኳይ ለአማራ ህዝብ ግልጽ እንዲያደርግ ከዚህ ጋር ተያይዞ ከዚህ ቀደም ይህ ሸኔ እየተባለ የሚጠራው ቡድን በአማራ ህዝብ ላይ አሰቃቂ ጅምላ ፍጅት በሚያደርስበት ሶስት ዓመታት ውስጥ የኦሮሞ ብልጽግና የአገር መከላከያ ሰራዊትን እርዳታ ጠይቆ የራሱን ሰባት ዙር የሰለጠነ በርካታ ቁጥር ያለው ልዩ ኃይል አሰማርቱ የአማራ ህዝብ እልቂት ሊያስቆም ያልቻለበት ምክንያት ለአማራ ህዝብ ግልጽ እንዲደረግ በኦሮሞ ብልጽግና የሚዘወረው የፌዴራል መንግስት ለሶስት ዓመታት የአማራ ህዝብ መረክ መድረክ በሆነው የኦሮሚያ ክልል የሀገር መከላከያ ሰራዊት አዝምቶ የንጹሐንን ህይወት ለመታደግ ሳይሞክር በአሁኑ ወቅት ምንም አይነት የጽታ ችግር በሌለበት የአማራ ክልል የኦሮሞ ጀኔራሎችን የሚመሩትን የመከላከያ ሰራዊት አሰማርቶ የአማራን ህዝብ እያዋከበ ተኩሶ የገደለ እያሸበረ ያለበት ምክንያት ግልጽ እንዲያደርግ የአማራ ህዝብ በማንነቱ ምክንያት ብቻ በኦሮሚያ ክልል የሚደርስበት የጅምላ ጭፍጨፋ ዘር ማጽዳትና ማፈራቀል በተመለከተ ሌሎች የብልጽግና ፓርቲ አባላት ማለትም የሶማሊያ የአፋር የደቡብ ህዝቦች የሲዳማ የጋምቤላ የቤንሻንጉል የሀረሪ ብልጽግና ፓርቲዎች ያላቸውን አቋም ግልጽ እንዲያደርጉ ህዝባዊ ኮሚቴው ከዚህ ከዚህ በተጨማሪ በአዲስ አበባ ዙሪያ ማንነት ተኮ ጥቃትና ቤት ማፍረስና ማፈናቀሉ ከአማራ ብሔር ተወላጆች ጀምሮ የተፈጸመ ያለውን ድርጊት በተመለከተ ተጠያቂነት እንዲኖር ከወለጋና ከሌሎች አካባቢዎች አዲስ አበባ ዙሪያን ጨምሮ የተፈናቀሉ የአማራ ብሔር ተወላጆች ወደ መደበኛ ህይወታቸው እንዲመለሱ እንዲደረግ የአማራ ክልል ለብዙሀነት ካለው በጎ ምልከት አንጻር ከክልሉ ምክር ቤት ይሁንታ የተፈጠረው የከሚሴ ልዩ ብሔረሰብ ዞን ለኦነግ ዋሻ ሆኖ እያገለገለ መሆኑ እንዲያበቃ የአማራ ህዝብ ታሪካዊ ግዛቶች ለዋት አሳልፎ ለመስጠት በኦሮሞ ብልጽ ባለማስተዋወቅ በኩል የሚደረገው ሩጫ በአስቸኳይ መቆም እንዳለበት ያሳሰቡ ሲሆን በእነዚህ ወሳኝ ጉዳዮች ከመወያየት ይልቅ የአማራ ብልጽግና አመራሮች ጉባኤ እንደ ከዚህ ቀደሙ የኦሮሞ ብልጽግና ባለስልጣናትን ካባ እያለበሰ ፎቶ ከመነሳት የዘለ ፋይዳ እንደማይኖረው አጥብቀው ለማሳሰብ በመሞከር አስጠንቅቋል ቻይና በኢትዮጵያ የተካሄደ ያለውን የድህረም ሰሜን ኢትዮጵያ ጦርነት ግንባታን ስራን እንደምትደግፍም ከኢትዮጵያ ጎንም እንደምትቆም አስታወቀችም ይህ የተገለጸው በኦፊሴላዊ ላይ ጉብኝትም ቻይናን እየጎበኙ የሚገኙትም የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ቤጂንግ ውስጥም ተቀብለው ያነጋገሩትም የቻይናው የውጭ ጉዳይ ሚኒስትር ቺንግ ጋንግ ከግማሽ ምእተ ዓመት በላይ ያስቆጠረው የቻይናና የኢትዮጵያ ግንኙነትም በጋራ ተጠቃሚነት ላይ የተመረከዘ መሆኑን ጠቅሰው ይህ የኢትዮ ቻይና ግንኙነትም ለበርካታ ታዳጊ አገራትም ጥሩ ምሳሌ ነው ብለዋል እንደ ቻይናው ሲጂቲኤን ቴሌቪዥን ዘገባም ቻይና በኢትዮጵያ ድህረ ጦርነት እየተካሄደ የሚገኘውን መልሶ ግንባታን እንደምትደግፍም የኢትዮ ቻይና ወዳጅነትም ተጠናክሮ እንዲቀጥል ቤጂንግ ጽኑ ፍላጎት እንዳላት የውጭ ጉዳይ ሚኒስትሯም ገልጸዋል የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በበኩላቸው በሁለቱ አገራት ማለትም በቻይናና በኢትዮጵያ መካከል ያለውን ስትራቴጂካዊ አጋርነትም የጋራ ተጠቃሚነትን መሰረት ያደረገ መሆኑን ጠቅሰው ይህ ጠንካራና ታሪካዊ የሁለቱ አገራት ግንኙነትም ተጠናክሮ እንዲቀጥል የመንግስታቸው ፍላጎት መሆኑን ለቻይናው አቻቸው አስረድተዋል በሰሜን ኢትዮጵያም ጦርነት ወቅትም በርካታ ምዕራባያን አገራትም ለውሃት ያደላና ጸረ ኢትዮጵያም አቋም ባንጸባረቁበት ወቅትም ቻይናና ሩሲያም ከኢትዮጵያ ጎን በመቆም አጋርነታቸውን በተግባር ካሳዩም በተግባር ከተፈተኑ ጥቂት አገራት መካከል ተጠቃሾች መሆናቸው አይዘነጋም ፒስ ኢትዮጵያን እና ሬስቶራንት አገልግሎቱን አጠናክሮ ለኮንትራትና ለሽያጭ ቀርበዋል በላስ ቬጋስ የወደፊቱ ሊትል ኢትዮጵያ በሚሰየምበት ስፍራ የሚገኘውና በርካታ የበሻ ንግድ ማዕከላት ባሉበት እንብርት ላይ ያለው ፒስ ኢትዮጵያን ማርኬትና ሬስቶራንት ከ11 ዓመታት በላይ የታወቀ አገልግሎቱን ዛሬም አጠናክሮ ቀጥሎ ቤቱን በኮንትራት ማስተዳደር ለሚችል ክፍት አድርጓል ፒስ ኢትዮጵያን ማርኬት ከኮንትራት በተጨማሪ ለመግዛት ለሚፈልጉም እድሉ ተመቻችቷል የተሟላ ሬስቶራንት የሉካንዳ የሸቀጣሸቀጥና ስፖርት ባር ቢራና ወይም ጭምር አገልግሎት ለመስጠት የሚያስችል ፈቃድ ያለው ሲሆን የራስዎን ስራ ለመጀመር ካሰቡ በቬጋስ ሲሆን ከቬጋስ ውጪ ዛሬ ነገ ሳይሉ ስራ የሚጀምሩበት የተሟላ የንግድ ስፍራ ነው ፒስ ኢትዮጵያን ማርኬትና ሬስቶራንትን መኪና ለማቆም የማይቸገሩበት በቄ መኪና መቆ ጥቆም ስፍራ ያለው ሲሆን በኮንትራክት ወስዶ ለመስራት ፍላጎት ያላችው ለመግዛት ለሚፈልጉም በስልክ ቁጥር 7028878897 አድራሻ 4850 ዌስ ፍላሚንጎ ጎዳና ቁጥር 48 ላስቬጋስ ቬጋስ ኔቫዳ ዚፕ ኮድ 89103 ዛሬም የተሟላ አገልግሎት ፒስ ኢትዮጵያን ማርኬት እና ሬስቶራንት ባልደራስ ኦህዴድ ብልጽግና ከአሳዳጊ ህዋት መማር የሚችል ባለመሆኑ የኢትዮጵያ ህዝብ አምርሮ እንዲታገለው ጥሪ አቅርበ ህዝቡ በቤት ውስጥ ተቀምጦ ይህንን አምባገነን መንግስት ከማማራር በዘለለ ተቃውሞውን ወደ አደባባይ እንዲያወጣ ጥሪ አቅርበዋል የእምነት ተቋማት ላይ የሚደረገው ጫናና የቤት ፈረሳ የስርአቱ ዝቅጠት ማሳያ ነው በሚል ባልደራስ እውነተኛ ዲሞክራሲ ፓርቲ ዛሬ ግንቦት 17 ቀን 2015 ዓ በወጣው መግለጫ የኦህዴድ ብልጽግና ስርዓት ከአሳዳጊያቸው ከህወት ውድቀት መማር የማይችሉ ጸረ ኢትዮጵያ ኃይሎች ስለሆኑ ህዝቡ አምርሮ እንዲታገላቸው ጥሪያችንን ማስተላለፍ እንፈልጋለን ብለዋል ሁዲድ ብልጽግና ቤተ መንግስት ከገባ ጀምሮ የመላ ኢትዮጵያን ብሎም የአፍሪካ መዲና የሆነችውን አዲስ አበባን በኦሮማዊነት መንፈስ ለመቆጣጠር እንቅስቃሴዎችን ከጀመረ ውለው ማደሩ ያስታወሰው መግለጫ ሁዲድ ብልጽግና ከሁለት ዓመት በፊት ከተማዋን በኦሮማ አስተሳሰብ ለማጥመቅና ኦሮሚያዊ ስነ ልቦና ብቻ ለማላበስ የህንፃዎች ግንባታ ዘመቻን እንደጀመረ አስታውሶ የኦሮሚያ ጠቅላይ ፍርድ ቤት ህንፃን በ15 ቢሊዮን ብር ወጪ የኦሮሚያ ብዙሀን መገናኛ ድርጅት ህንፃን በ1 ቢሊዮን ብር የኦሮሞ ታጋዮች ፋውንዴሽን ህንፃን እንዲሁም በ መቶ ሚሊዮን ብር ወጪ የኦሮሚያ ፖሊስ ኮሚሽን ህንፃን በአዲስ አበባ እንደገነባ ና እየገነባ እንደሚገኝም መግለጫው አስታውሷል በተመሳሳይ ሁኔታ የኦሮሚያ ክልላዊ መንግስት ባንዲራ በአዲስ አበባ ከተማ እንዲሰቀልና መዝሙሩ እንዲዘመር ያደረገው ሙከራ በተማሪዎችና በወላጆች ርብርብ መክታት ቢቻልም የወዲድ ብልጽግና ስርዓት በድብቅ ሴራው ተልኮን ለማሳካት ሲውተረተር አሁንም እንደሚታይ ጠቅሷል በኖሮ ወደነትና በፍትህ እጦት ዜጎች እየተሰቃዩ ባሉበት በአሁኑ ወቅት ጠቅላይ ሚኒስትሩ ትሪሊዮን በሚጠጋ ገንዘብ የቤተ መንግስት ግንባታን ማካሄድ ስርአቱ ለዜጎች ህልውና ደንታቢስ እንደሆነ ማሳያ ነው ያለው ባልደራስ ይህንን ተከትሎ ሰማዩንም ምድሩንም የእኔ ብቻ ነው የሚለው የኦሮሞማ ፖለቲካ አስተሳሰብ ዛሬም በአዲስ አበባ ከተማ የኦሮሚያ ክልላዊ መንግስት ቤተ ግንባታ አካሄዳለሁ በማለት የመሰረት ድንጋይ የማስቀመጥ ስነስርዓት ሲያካሄድ መታየቱን ጠቅሶ ራሳቸው እንሞትለታለን ለሚሉት ህገ መንግስት እንኳን የኦሮሚያ ክልል ዋና ከተማ አዲስ አበባ እንደሆነች ባልተጻፈበት ሁኔታ ይህ የተወሰደው እርምጃ አዲስ አበባን በኦሮማዊ ስነ ልቦና ለመስራት የኦሮሞ ጽንፈኛ የፖለቲካ ኤሊቶች ጥቅም ማጋበሻ እንዲሆኑ እየታለሙ መሆናቸውን ባልደራስ ሰውነተኛ ዲሞክራሲ ፓርቲ እንደሚያምን ገልጿል ከዚህ በተጨማሪ በአዲስ አበባ ዙሪያ የሚገኙ ኢትዮጵያን ላይ የሚደረገው የብሔር ተኮር ግፍና ሰቆቃ ታሪክ ይቅር የማይለው ጥፋት ነው ያለው ባልደራስ መጪው ክረምት እንደሆነ እየታወቀ ብሔር መሰረት ያደረገ ቤት ፈረሳ ጸረ ኢትዮጵያና ጸረ ሰብአዊነት ከመሆኑን ባሻገር ህግና ስርዓትን የጣሰ እንደሆነ ፓርቲያችን ማስገንዘብ ይወዳል ብለዋል በግለሰቦች ላይ ብቻ ያልቆመው መንግስታዊ በደል በእምነት ተቋማት ላይም ጠንክሮ እንደቀጠለ ጠቀሰው ባልደራስ እንደማሳያም ሰሞኑን በኢትዮጵያ ኦርቶዶክስ ሶስት ተዋዶ ቤተ ክርስቲያን ና በእስልምና እምነት ተቋማት ላይ የተደረጉ መንግስታዊ የነውር ተግባሮች ተጠቃሽ ናቸው ብለዋል በአዲስ አበባ ዙሪያ የሚገኙ መስጊዶች መፍረስ ና የማህበረ ቅዱሳን ቴሌቪዥን መዘጋት ዋነኞቹ መሆናቸውን የጠቀሰው ባልደራስ ይህ ተግባራዊ እርምጃ አገዛዙ ነባር የሀገራችን እምነቶችን በማጥፋት በኦሮሞ ማስተሳሰብ ና በብልጽግና ወንጌል የመቀየር ቅዠት ውስጥ ለመግባቱ ምስክር ነው ብለዋል የሆዴድ ብልጽግና መንግስት በወለጋ በቤንሻንጉል ጉምዝ በደቡብ ኢትዮጵያ በአማራ ና በትግራይ ለሚፈጸሙት የዘር ማጥፋትና ማጽዳት ወንጀሎች ዋና ተጠያቂ እንደሆነ ያስገነዘበ ሲገባው ባልደራስ አገዛዙ የማናለብኝነት አካሄድ ህግና ስርዓትን ያልተከተለ ከትለዋለ የሚለውን የፌዴራል ስርዓት አሰራር የጣሰና መርህ ያዛባ እንደሆነ ማወቅ ያስፈልጋል ብለዋል ህዝቡ አገዛዙን አምርሮ እንዲታገለው በቤት ውስጥ ተቀምጦ ይህንን አምባግን መንግስት ከማማራድ በዘለለ ተቃውሞ ወደ አደባባይ በማውጣት ሰላማዊ ህዝባዊ ትግሉን ማቀጣጠል እንደሚያስፈልገው የማህበራዊ ሚዲያ አንቄዎች መንግስት በየጊዜው ከሚሰጠው ትንንሽ አጀንዳዎች በመውጣት መንግስታዊ ለውጤ ወደሚያመጣት ትግል ፊታችሁ እንድታዞሩ ጥሪያችን እናስተላልፋለን ሲል ባልድራስ በ መግለ መግለጫ አስታውቋል ኢትዮጵያ የጎረቤት ደቡብ ሱዳን ዲፕሎማቶችን ልታሰልጥን መሆኗን አስታወቀች ኢትዮጵያም ለሀምሳ የደቡብ ሱዳን ዲፕሎማቶች የስልጠና ትምህርት እንደምትሰጥ በጁባ የኢትዮጵያ አምባሳደር ነቢል አልማሄዲ ከደቡብ ሱዳኑ ተጠባባቂ የውጭ ጉዳይ ሚኒስትርና የዓለም አቀፍ ሚኒስትር ዲንግ ዱዋል ጋር ባደረጉት ሰሞነኛ ውይይት ላይ ማረጋገጣቸውን ሲቲ ሪቪው ዘግቧል ኢትዮጵያም የደቡብ ሱዳን መንግስትን ባለስልጣናትን የአቅም ግንባታም እንዲጎለብት ትሻለች ያሉት አምባሳደር ማህዲ ሳ የደቡብ ሱዳን የሱዳን ዲፕሎማቶች በመጪው ሐምሌ ወር ወደ አዲስ አበባ ተጉዘው ስልጠና እንደሚደረግላቸው አረጋግጠዋል የነገሮች መገጣጠም ይሁን የታክቲክም ስልት በአባይ ወንዝ ጉዳይ ከኢትዮጵያ ጋር ብርቱ ተቃርኖ ውስጥ የምትገኘው ግብፅም ሰላሳ የደቡብ ሱዳን ዲፕሎማቶችና አስር የፕሮቶኮል ሽማምንቶችን ካይሮ ውስጥ ለአስር ቀናት የሚዘልቅ ስልጠና እንደምትሰጣቸው ካስታወቀች በኋላ ኢትዮጵያም ተመሳይ እርምጃ መውሰዷ ማን ከማን ያንሳል የሚል አንድምታን አስከትሏል የዲፕሎማቶቿም ወጪ የበዛባት በርካታዎቹ ውጤታማ ያልሆኑትም ኢትዮጵያም ኢምባሲዎቿን በግማሽ መቀነሷም ማስታወቋም ይታወሳል ፖሊስ ዛሬም የፍርድ ቤት የዋስትና ውሳኔ ለማክበር ፍላጎት እንደሌለው ተገለጸ በቤተ ክርስቲያን ጉዳይ ሰሞኑን አፍሶ ካስራቸው መካከል የተወሰኑትን ለቋል የጠቅላይ ሚኒስትር አብይ አህመድ አገዛዝ በህገ ወጥ መንገድ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያንን ለመክፈልና የኦሮሚያ ሲኖዶስ ለማቋቋም የሚንቀሳቀሱ ወገኖችን መርዳቱን ተከትሎ በቤተ ክርስቲያን ላይ የሚደረገውን ጫና ሲቃወም የነበረውና በመንግስት እየደረሰ ያለውን በደል በማጋለጥ በማህበራዊ ሚዲያ ሲያሳውቅ የነበረው ልጅ በአዲስ አበባ ፖሊስ ኮሚሽን ለወራት ታስሮ የሚገኝ ቢሆንም ፍርድ ቤት የፈቀደለት ዋስትና ከተከፈለም በኋላ ፖሊስ ውሳኔውን ተግባራዊ ለማድረግ ፍላጎት እንደሌለው ተገለጸ ማህበራዊ አንቂው ልጅ ቢንያም የያሺ ብር ዋስትና ክፍሎ እንዲወጣ ራዳ ምድብ ችሎት ትእዛዝ የሰጠ ቢሆንም የፍርድ ቤቱን ትእዛዝ ተግባራዊ ሳያደርግ ፖሊስ በይግባኝ ወደ ከፍተኛ ፍርድ ቤት ወስዶ ለወራት ሲያጉላላ የቆየ ሲሆን ከፍተኛ ፍርድ ቤት የልጅ መዝገብ ተመልክቶ ዋስትናው በእስር ፍርድ ቤት በተሰጠው ትእዛዝ መሰረት እንዲጸናና በዋስትናው እንዲወጣ የሰጠውን ውሳኔ ፖሊስ ዛሬም ተግባራዊ ማድረግ እንዳልፈለገ ተገልጿል ዛሬ ዋስትናው ከተጠናቀቀ በኋላና ከፍተኛ ፍርድ ቤትም ተመሳይ ውሳኔ ከሰጠ በኋላ ፖሊስ ልጅ መልቀቅ እንዳልፈለገና እንዳልተፈታ ታውቋል ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ አገዛዝ በጅምላ ካሰራቸው የሃይማኖት አገልጋዮች መካከል መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑና ዲያቆን ዮናስ ተፈተው ወደ ቤተሰቦቻቸው መቀላቀላቸው ታውቋል መጋቤ ብርሃናት ቀሲስ ሙሉቀን ብርሃኑ በጸጥታ አካላት ተይዘው ሜክሲኮ በሚገኘው የፌዴራል ፖሊስ ኮሚሽን ውስጥ እንደሚገኙ ጠቅሰን የዘገብን ሲሆን በቋሚ ሲኖዶስ የተቋቋመው አገር አቀፍ የቤተ ክርስቲያን ወቅታዊ ጉዳይ አስተባባሪ ኮሚቴ ሰብሳቢና ጸሐፊ ታፍነው እንደታሰሩ ዛሬም አለመለቀቃቸው ታውቋል ይህ እንዳለ ቤተ ክርስቲያኗ ላይ የሚደረገውን ጫና ተከትሎ ቤተ ክርስቲያን ለምእመናን ያስተላለፈችውን ትእዛዝ ተከትሎ ጥቁር በመልበስ በቤተ ክርስቲያን መገኘቱን መሰረት ማድረግ ቤተ ክርስቲያን ከሚሳለምበት ታፍኖ ተወስዶ ለወራት በአዋሽ አርባ ታስሮ በዋስ የተፈታው የባልደራ ስራሁነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ፖሊስ የያዘበትን የግል ፓስፖርቱን ለመስጠት ፈቃደኛ እንዳልሆነ ገለጸ አቶ ስንታየው በህገወጥ ቡድን በቤተ ክርስቲያን ቀኖና ጥሰት የተፈጠረውን ችግር በመቃወም ከየካቲት 3 ቀን 2015 ጀምሮ በፌዴራል ፖሊስ እገታ አዋሽ 7 ለሁለት ወር ታስሮ የቆየ ሲሆን በጥላቻ ንግግር በስድስት ክስ ፍርድ ቤት ቀርቦ በ10 ሺህ ብር ዋስትና ተፈቶ በቅርቡ ከስር የወጣ ቢሆንም ፖሊስ የያዘበትን የግል ንብረት እንዲመልስ ቢጠይቅም ከስልክ ውጭ የግል ፓስፖርቱን እንደማይሰጠው ፌዴራል ፖሊስ ምክንያቱን ሲጠየቅ ከሀገር ሊወጣ ስለሚችል ክሱ እስኪቋረጥ ድረስ ፓስፖርት አንሰጥም መባሉ ገልጿል አቶ ከነገ ሁለት ግንቦት 18 ቀን 2015 ዓ ም በከፍተኛ ፍርድ ቤት እንደታ ምድብ ችሎት በተከሰሰበት የጥላቻ ንግግር የክስ መቃወሚያ ለማስገባት ከጠበቃው ጋር እንደሚቀርማ አስታውቋል ይህ በእንዲህ እንዳለ በአማራ ክልል የተፈጠረውን ችግር ወደ አዲስ አበባ እንዲመጣ እየሰራች ነው ማለት ድላችን ሀውልት ጎን ሆና የተነሳችውን ፎቶ በማህበራዊ ገጿ በመለጠፏ የታሰረችው ተዋናይት ሜላት ዳዊት ትናንት ፍርድ ቤት በቀረበችበት ወቅት አራት ኪሎ አካባቢ ከሌሎች አባሪዎቿ ጋር በመሆን የተለያዩ ማህበራዊ ድረ ገጾችን በመጠቀም በአማራ ክልል ከክልሉ ልዩ ኃይል ወደ የተለያዩ ተቋማት መበተን ጋር ተያይዞ የተፈጠሩ ችግሮችን ወደ አዲስ አበባ ከተማ በማምጣት በአዲስ አበባ እውቀትና በጥብጥ እንዲነሳ በማሰብ ወጣቶችን በመመልመል በማደራጀት የተለያዩ ሀሰተኛና ጦርነት ቀስቃሽ ጽሁፎችና ንግግሮችን በማሰራጨት ሃይማኖትን ከሃይማኖት ብሔርን ከብሔር የሚያጋጩ እንዲሁም ህዝብ በመንግስት ላይ እምነት እንዳይኖረው ለማድረግ ከሌሎች ጽንፈኛ ኃይሎች ጋር እየተንቀሳቀሰች ትገኛለች በማለት ወንጅሎ ተጨማሪ 14 ቀን ጠይቆ ፍርድ ቤት ተጨማሪ ስድስት ቀናት ለፖሊስ ፈቅዶ ተለዋጭ ቀጥሮ ለግንቦታ 22 ቀን 2015 ዓ ተሰጥቶባታል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የክርስቲያናዊ አስተምሮትና ተግባራት ሲፈጽሙ ተገኝተዋል ባለቻቸው ሀሳይ ሰባኪያን ላይ እርምጃ መውሰዷን አስታወቀችም ካውንስሉ ዛሬ ባወጣው መግለጫም የክርስትና እምነትም እንዲስፋፋ ያደረጉ አብያተ ክርስቲያናትና ሰባኪያኖችን አመስክኖ በተቃራኒው ከቅርብ ጊዜያት ወዲህ የተለያዩ ግድፈትም ፈጽመዋል ባላቸው አማኞችም በማህበረሰብ በቤተ ክርስቲያን በአገር ገጽታ ላይ አሉታዊ ተጽዕኖ እንዲፈጸም አፍራሽ ሚና ተጫውተዋል ሚዛኑን ያል ያልጠበቀም ስላሳዊ አስተምሮት አካሂደዋል። የአገልግሎት ግብ ለእግዚአብሔር ማገልገል ሳይሆን ሰዎችንና የማረግም መጠሪያዎችን ትኩረት አድርጓል ለብዙዎችም የጸጋ ስጦታ የማይሰጥና የአንድ ወይም የሁለትም ስጦታዎችም ጠቅላይነት እንዲፈጸም ተደርጓል የጌታ ኢየሱስ ስምና የወንጌሉ ጉዳይ ሊነገር ሲገባ የውሃም የዘይትም የሰው አልባሳትም ሽያጭ ተአምራዊ ገንዘብ ወይም ሚራክል መኒ በማለትም ከመጽሐፍ ቅዱሳዊ አስተምሮት ያፈነገጡ የወንጌልን ተልእኮችን የሸፈኑ ተግባራትን ሲያከናውኑ ተገኝተዋልም ብለዋል ከዚህም በተጨማሪ የግለሰቦችን መረጃም ያለ አግባብ ይፋ ማድረግ ሀሰተኛ የሆኑ መረጃዎችን ማሰራጨት የማህበራዊ ስሮችን በመጠቀም የሰዎችን ክብር የሚነካ መልእክት ማስተላለፍ አገልግሎትም ፈልገው የመጡ ምእመናን በተለያዩ መንገድ ገንዘብ እንዲሰጡ ጫና ተደርጎባቸዋል አማኞች ከፈጣሪ ጋር እንዲነጋገሩ ከማድረግ በጥቂት ሰባኪያኖች ላይ እንዲንጠላጠሉ የማድረግ አካሄድ ተስተውሏል ያለው ካውንስሉ ምእመናኖች በ እምነታቸው ላይ ተጠራጣሪ እንዲሆኑ አድርገዋል ቤተ ክርስቲያን ለእንቅፋትም ዳርገዋታል ሲል ወቀሳውን አቅርቧል በዚህ መሰረትም የሰማይቷም ጽዮን ማህበርተኞች ቤተ ክርስቲያን መሪ የሆኑትም ሚስጥሩ መዝገቡ ውሃን ወደ ደም ቀይር ያለው ህዝቡን በማለትም ህዝቡን አታለዋል በንሳም እንዲመለሱ ቢጠየቁም አሻፈረኝ በማለታቸው ሁለተኛ ባማም ሆሊ ፋየር ኢንተርናሽናል ቸርች ዋና መሪዋም ጆሲ ወይም ዮሴፍ ኪዳኔ ከመጽሐፍትም አስተምሮት ውጪም ሲያስተምሩም ገንዘብ ሲያሰባስቡ ግጭት ቀስቃሽ መልእክቶችንም ሲያሰራጩ በመስተዋሉ በካውንስሉም ብላለች ብላለችም ግራስላይትም ግሎሪ ኢንተርናሽናል ቤተ ክርስቲያን መሪዋ የሆኑት እዮብም በፈጸማቸው ስህተቶችን ከካውንስሉ ጋር በተደረገ ውይይት ይቅርታ ቢጠይቅም በራሳቸው ሚዲያም ከሁለት ወራት ውስጥ ይቅርታ እንዲጠይቁም ታዟል ይህንን ካላደረጉ ግን ካውንስሉ ቀጣይ እርምጃ ይወስዳል ሲል አስጠንቅቋልም የኢየሱስ ድንቅ ስራ አለም አቀፍም ቤተ ክርስቲያን ዋና መሪ የሆኑትም እስራኤል ዳንሳ በፈጸሟቸው ተደጋጋሚ ስህተቶች ይቅርታ እንዲጠይቁ ለቀረበላቸው ጥያቄ አውንታዊ ምላሽ ቢሰጡም በተለያዩ ፍርድ ቤቶችም በይደር የሚገኙ ክሶችን ስለቀረቡባቸው የፍርድ ቤቱ ውሳኔን ተከትሎም ካውንስሉ ወደፊትም ተጨማሪ ውሳኔ ይሰጥባቸዋልም ለተፈጠሩትም ችግሮችም በቀጣዩም ሁለት ወራት ውስጥ በራሳቸው ሚዲያ ይቅርታ እንዲጠይቁ ይህንን ካላደረጉ ግን ያለ ተጨማሪ ውይይትም ካውንስሉ የራሱን እርምጃ ይወስዳል ሲል በመግለጫው ላይ ጠቅሷልም ሌላኛው ሐሳይ ሰባኪ መጽሐፍ ቅዱስን የበላው ሲሚንቶና አሸዋን በጋዝ ቀላቅሎ የበላው እግዚአብሔር ይቅርታ ይጠይቃል ቀን ያለም ከእግዚአብሔር ጋርም ተደባድቤ አሸንፍ ያለው በማለት ምእመናኖችን ያታለለም መለሰም ታደለም የተባለ ነብይነኝ ባይ እርምት እርምጃም እንዲወሰድበትም እንጠይቃለን ራሱን የሲዳማ ነጻ አውጪ ነኝ ያለውም ግለሰብ በአካባቢው ባሉ የጽጥ ኃይሎችም እና ቤተ እምነቶችም አስተዳደራዊ እርምጃም ይወሰድበት ሲል ካውንስሉ ጥሪ አቅርቧልም በቀጣይነትም የእርምት እርምጃዎችን ይወሰዳሉም ብሏል ዩኒቨርሲቲዎች በበጀት እጥረት በሚንገዳገዱበት በዚህ ወቅት ላይ የራስ ገዝ ዩኒቨርሲቲ የትምህርት ክፍያ በህዝብ ተወካዮች ምክር ቤት ጥያቄ ተነስቶበታል በኢትዮጵያ የሚገኙ ዩኒቨርሲቲ ና ቴክኒካል ረዳቶች የደሞዝ ጥያቄ ና የቤት አበል ጥያቄ ማቅረባቸውን ተከትሎ ከተቃሞ በኋላ አዲስ አጀንዳ ሆኖ ብቅ ያለው ዩኒቨርሲቲዎች በራስ ገዝ የማስተዳደር እንቅስቃሴ ዛሬ በፓርላማው በአዋጅ የጸደቀ ሲሆን በሌላ በኩል ዩኒቨርሲቲዎች በበጀት እጥረት ሳቢያ እየተንገዳገዱ መሆናቸው ተገልጿል የዩኒቨርሲቲ መምራንን የተቃሞ እንቅስቃሴ እንቅስቃሴ ሲያደራጁ የነበሩ ወገኖች ዩኒቨርሲቲዎች በጀት የሚመድበው መንግስት ቢሆንም አሁን ላይ የተወሰኑ ዩኒቨርሲቲዎች ከፍተኛ የበጀት እጥረት እንደገጠማቸው የበጀት እጥረት የገጠማቸው ዩኒቨርሲቲዎች ለምርምር ለትርፍ ሰዓት ለአብል የከፍሉትን ክፍያ ማቆማቸውና እነዚህ ዩኒቨርሲቲዎች ስራ እየሰሩ ያሉት በከፊል ሲሆን አንዳንዶቹ በጀት የለም ብለው ለሁለተኛ ና ለሶስተኛ ዲግሪ ተማሪዎች የምርምር ክፍያ መክፈል ያቆሙ ዩኒቨርሲቲዎች እንዳሉ ጭምር ተገልጿዋል የተወሰኑ ደግሞ የበጀት እጥረት ሳይገጥማቸው መንግስት የሰጣቸውን ገንዘብ በአግባቡ እየተጠቀሙ ስራቸውን የሚሰሩ ቢሆንም የበጀት እጥረት የገጠማቸው ዩኒቨርሲቲዎች ገንዘቡን የት አድርገውት ነው ብሎ መጠየቅ ተገቢ መሆኑን የበጀት አጠቃማጭ ሊጠየቅ እንደሚገባ በማንሳት ዩኒቨርሲቲዎች በጀት እጥረት እየተንገዳገዱ መሆኑ ተጠቁመዋል በሌላ በኩል የህዝብ ተወካዮች ምክር ቤት የራስ ገዝ ዩኒቨርሲቲዎች እንዲቋቋሙ የወሰነ ሲሆን መንግስት ተቋማዊ ነፃነትን ለማምጣት ራስ ገዝ ዩኒቨርሲቲዎች እንዲቋቋሙ መወሰኑን ዛሬ ረቂቅ አዋጅ ባጸደቀበት ወቅት ገልጿል የሚኒስትሮች ምክር ቤት የራስ ገዝ ዩኒቨርሲቲዎች ረቂቅ አዋጅ አጽድቆ ለህዝብ ተወካዮች ምክር ቤት የመራ ሲሆን በምክር ቤቱ አባላት የፍትሐዊነት ጥያቄ የተነሳበት ሲሆን ራስ ገዝ ዩኒቨርሲቲዎች የአካዳሚክ የአስተዳደር የፋይናንስ ና የሰው ሀብት አስተዳደራቸው ላይ ነጻነት እንደሚኖራቸው የተነገረ ቢሆንም ራስ ገዝ የሆነው የሚቋቋሙት ዩኒቨርሲቲዎች የሀብት ምንጫቸውን ለማስፋት ለትምህርት የሚጠይቁት ክፍያ በነጻ እየተሰጠ ያለውን ትምህርት ይገድባል የሚል ስጋት መነሳቱም ትገልጿል በተለይም በዝቅተኛ ገቢ የሚተዳደሩ ዜጎችን በማግለል የትምህርት ፍትሐዊነትን ያሳጣል ያሉት አባላቱ ጊዜውን የዋጀ ነው ሲሉ የተከራከሩ እንዳሉም ተጠቅሷል አዋጁ ላይ በግልጽ እንደተመለከተው መንግስት በሂደት ለከፍተኛ ትምህርት ተቋማት ን ፈንድ በመቀነስ ተማሪዎችና ወላጆቻቸው ወጪዎቻቸው እንዲሸፍኑ ታሳቢ ያደረገ ነው የተባለ ሲሆን አሁን ማህበራዊና ኢኮኖሚያዊ መደላደሎች አሉ ወይ የአርሶ አደር ልጆች በዝቅተኛ ገቢ የሚተዳደሩ ተማሪዎች ለክፍያ አቅም አላቸው ወይ ሲሉ የምክር ቤቱ አባል ዶክተር ደሳሌኝ ጫኔ ጥያቄ አቅርበዋል ሌላ የምክር ቤት አባል ተስፋ ነች ተፈራ በኩላቸው መክፈል የሚችለውን ብቻ በማስተማር አቅም የሌላቸውን ማስቀረት አይሆንም ወይ በማለት ተቋማቱ ከግል ዩኒቨርሲቲዎች ጋር የሚኖራቸው መሰረታዊ ልዩነትንም ጠይቀዋል የራሳቸውን ልምድ በማንሳት በአቅም ምክንያት በራስ ገዝ ዩኒቨርሲቲዎች መማር እንደማይችሉ ያነሱ ሌላ የምክር ቤት አባል ረዳ ፕሮፌሰር አዳሙ ቀና ተግባራዊነቱ ብዙም እንዳልተዋጠላቸው ገልጸው የሀብታሞች ትምህርት ቤት ሲሉ የራስ ገዝ ዩኒቨርሲቲዎችን ስያሜ በመስጠት ለወከሉት ሰፊው ህዝብ የትምህርት እድል መገደቡ አሳሳቢ መሆኑን ገልጸዋል ተገልጿል የደሃ የገበሬ መንግስት ሰራተኛ ልጆች ትምህርት ቤት አይገቡም ማለት ነው ትምህርት ቁሳዊ እየተደረገ ነው ትምህርት በገንዘብ እየሆነ ነው ከአገር አንጻር ጥሩ ድል ሊኖረው ይችላል ግን የእኛ ማህበረሰብ ፍላጎት የነወይ ድሮ በዋጋ መጋራት ድጎማ ነበር ይሄኛው ሌላ ቀውስ ይዞ አይመጣም በደሃና በሀብታም መካከል ያለውን የጥቅም ግጭት ሊያሰፋ ይችላል የሚል ሀሳብና አስተያየትም ተነስቷል ከመንግስት ብሎክ ግራንት ይመደብላቸዋል የተባሉ ራስ ገዚ ዩኒቨርሲቲዎች በጀቱ ፍትሐዊነትና አካታችነት ማረጋገጥ ታሳቢ እንደሚያደርግ የተጠቀሰ ሲሆን የመንግስት ተጠሪ ተስፋዬ በልጅጌ የትምህርት ስርዓትን ለማሻሻል እየተሰሩ ካሉ ስራዎች ውስጥ የራስ ገዝ ዩኒቨርሲቲዎች መቋቋም አንዱ ነው በማለት ምላሽ መስጠታቸው ተጠቅሰዋል የዩኒቨርሲቲ መምራና ቴክኒካል ረዳቶች የተጨመረላቸው አነስተኛ የደሞዝ ጭማሪና የቤት አበል ዛሬም ኑሮውን መቋቋም ባለመቻሉ ተጨማሪ የደሞዝ ጭማሪና ትክክለኛ ምላሻቸውን በሀምሌ ወር ይሰጣል የተባለ ቢሆንም ብዙዎች ተግባራዊነቱ ላይ ዛሬም ጥርጣሪ አላቸው በፕሮፌሰር ብርሃኑ ነጋ የሚመራው የኢዜማ አመራር ሀገርን ለመታደግና ህዝብና ፓርቲዎችን አስተባብሮ ከማታገል ይልቅ አገዛዙ እየፈጸመ ላለው ሀገር አቀፍ ግፍ ድጋፍ እየሰጠ ነው በማለት ዋና ዋና አመራሮች በተቃውሞ ከፓርቲው ራሳቸውን ማግለላቸውን አስታወቁ በፕሮፌሰር ብርሃኑ ነጋ የሚመራው የኢዜማ ከፍተኛ አመራር ሀገርን ለመታደግ ህዝብና ፓርቲዎችን አስተባብሮ ከማታገል ይልቅ አገዛዙ እየፈጸመ ላለው ሀገር አቀፍ ግፍ ድጋፍ እየሰጠ ይገኛል ለዚህ ስርዓት ምሰሶና ማገር ሆኖ በማገልገል የአንድነት ኃይሉን አቅም አልባ በማድረግ ከፍተኛ ሚና እየተጫወተ ለመሆኑ የአባላት ብቻ ሳይሆን የህዝብ ቅሬታ ሆነው በመሰማት ላይ ይገኛል በማለት ፓርቲውን በውስጥ ለማስተካከል ያደረጉት ጥረት ባለመሳካቱ ከፓርቲው ራሳቸውን ማግለላቸውን ዋና ዋና የፓርቲው አመራሮች ገልጸዋል ከኢዜማ መለየታቸውን የገለጹት የፓርቲው ከፍተኛ አመራር የነበረው አቶ ሸዋሳ አሰፋ ወይዘሮ ናንሲ ውድነህ የፓርቲው የቀድሞ አመራር ና ከአንዱ አለም አራጌ ምክትል ፕሬዚዳንት ለመሆን የተወዳደረው አቶ ሀብታሙ ኪታባ አቶ የጁአል ጋው ጀምረ አቶ ተክሌ በቀለ አቶ ኑሪ ሙደሲር እንዲሁም አቶ ዳንኤል ሺህ በሺ ሲሆኑ በተለያዩ ወቅቶች ሁኔታዎች በአባላት ለፓርቲ የሚቀርቡ ጥያቄዎችን ተቀብሎ ለጤናማ ውይይት ለንግግር ዝግጁ ከመሆን ይልቅ ንቁ አባላቶችን በተለያዩ ፍረጃ ከደንብና አሰራር ውጪ ለማሸማቀቅ ሲሞክር በተደጋጋሚ ከፍተኛ አመራሩ መልከታቸውን በፓርቲው አደረጃጀት ነፃና አሳታፊ የሆነ ውይይት ለማድረግ እንዳይከፈት ሆኖ አሁን ባለው አመራር ብር ተዘግቷል በማለት ለመልቀቃቸው ምክንያታቸውን አቅርበዋል በሌሎችም በርካታ ምክንያቶች ፓርቲውን ማዳን በማይቻልበት ሁኔታ ላይ ተደርሷል ሰሚ በመታጣቱ እንጂ የራሱ ህብረ ቀለም በማጣቱ ራሱን እንዳከሰመ ፓርቲ ከቆጠር ነው ቆይተናል ይህንን ከፓርቲው መድረኮች ባሻገር በአደባባይ ተናግረናል በዜማ ለውጥ ለሚፈልጉ ለህዝብና ለእውነት ለወገኑ ፖለቲከኞች አዲስ ነገር ባይሆንም የፓርቲውን አራተኛ አመት ምስረታ አስመልክቶ የፓርቲው መሪ ባደረጉት ያረጋገጡትን ይህንኑ እውነት ነው ማለት ተቃውሟቸውን ይፋ አድርገዋል ምንም እንኳን ኢዜማን ያለመታከት የውስጥ ትግል አድርገው ለማስተካከል ቢሞክርም በሂደቱን ለደረሰው ፖለቲካዊ ኪሳራ እኛም ከተወቃሽነት ልናመልጥ እንደማንችል እናውቃለን በማለት ከአራት አመታት በላይ በውስጥ ስትግል ተወስነን የተጓዝ ነው ተባብራችሁ ስሩ የሚለውን የህብረተሰብ ክፍልና ደጋፊን ላለማሳዘን በውስጥ እየታገልን ቆይተን መፍትሄ ለማምጣት ነበር ብለዋል ከዚህ በላይ አብረ መቆየት ግን ተጨማሪ ብዥታና የሌለ ተስፋ እንዲጠብቅ የሚያደርግ በመሆኑ ለህዝብ ለአባላትና ለደጋፊዎች ግልጽ መሆን ይኖርበታል በታሪክና በሞራል ተጠያቂ ላለመሆን በእነዚህና አስፈላጊ ሆኖ ሲገኝ በሂደት በምንገልጻቸው በርካታ ምክንያቶች ፓርቲውን ወደ ሀዲዱ ለመመለስ ያደረግነው ትግል ግቡን ስላልመታ ራሳችንን ከዜማ አባልነት አግለናል በማለት ይፋ አድርገዋል ጋር አምኖበት ከሚፈጽመው ተግባር ለመመለስ ና ፓርቲውን ለማዳን በትዕግስት ስለታገላችሁ የፓርቲው አባላትና ደጋፊዎች እንዲሁም ከመጀመሪያው ጀምሮ ፓርቲው አቋሙን እንዲያርም ገንቢ ትችት ስትለግሱ ለነበራችሁ ሁሉ ያለንን አድናቆትና ክብር በዚሁ አጋጣሚ ልንገልጽ እንወዳለን በማለት ምስጋናቸውን አቅርበዋል ይህ በእንዲህ እንዳለ የፓርቲው መስራችና ምክትል ፕሬዚዳንት የነበረው አንዱ አለም ከኢዜማ ራሱን ማግለሉን ይፋ ማድረጉ አይዘነጋም እስካሁን 8 በመቶ የሚሆኑ የኢዜማ አባላት ፓርቲውን መልቀቃቸውንም የሚጠቁሙ መረጃዎች እየወጡ ነው ለዛሬ ያሉን ዜናዎች እነዚህ ናቸው ዜና ውስጥ አደምጡ ለቆያቸው የብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደ ወትሮ ሁሉ የብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን